ጤና ይስጥልኝ አዲስ ሰው ተከታታዮች፣ እንዴት ሰነበታችሁ? እንታቋቸው ከሆኑ ሁለት ፍቅረኛሞች ፋኒና ሳምሪ የሚባሉ ታዋቂ ኢትዮጵያዊ ዩቲዩበሮች ናቸው እና አንድ ቪዲዮ ሰርተው ነበረ። ልክ እንደተጣሉ አድርገው ቪዲዮ ሰርተው ነበረ መጀመሪያ ላይ እና የነሱ ደጋፊዎች የሚከታተሏቸው ሰዎች በጣም አዝነው ነበር። ከዛ በኋላ ከአንድ ቀን በኋላ ያው ፕራንክ እንደሆነና ያው ጀስት ህብረተሰቡን ተከታዮቻቸውን ለማዝናናት ብለው እንደሰሩት ተናግረው አንድ ቪዲዮ የይቅርታ ቪዲዮ ሰርተው ነበረ። በዛ ምክንያት በጣም ብዙ ሰው ሲዘልፋቸው ሲሰድባቸው ነበረ። ለምን እንደዚህ አይነት ነገር ታደርጋለህ? ውሸቱ ምን አስፈልገው? ብዙ እናንተን የሚወዷችሁ ሰዎች በጣም ያዘኑ ያለቀሱ አሉ ብለው ሰዎች በጣም ተቆጥተው ነበረ። ሶሻል ሚዲያውንም እንደዚሁ አጨናንቆት ነበር እና እነሱም በመጨረሻ ይቅርታ ጠይቀዋል። እንግዲህ ወጣቶች ናቸው እና ልጆች ናቸው፣ ይሳሳታሉ። ስለዚህ ያው ይቅርታ መጠየቁ ትልቁ ነገር ነው። ብዙም እንደዚህ አይነት ነገር ውጭ ሀገር የተለመደ ነው። ምናልባት በዛ ተጽዕኖ ስር ወድቀው ሊሆን ይችላል። ስለዚህ ይቅርታ ጠይቀዋል። ይቅርታ የተቀበሏቸው ሰዎች ያው ተቀብለዋቸዋል፣ ግን የተወሰኑ ሰዎች አልተቀበሏቸውም ይቅርታቸውን። እኛ ደግሞ የምንለው ልጆች ናቸው፣ ታዳጊዎች ናቸው፣ ተሳስተዋል፣ ይቅርታ ጠይቀዋል። ስለዚህ አሁን እነሱን ለምን እንደዚህ ያደረግሽ ማለቱ የበለጠ እነሱን ማሳቀቅ ስለሆነ ይቅርታቸውን ተቀብለን ወደፊት እንደዚህ አይነት ነገር እንዳያደርጉና መልካምና ጥሩ ነገር ለህብረተሰባችን እንዲያቀርቡ በመምከር ጉዳዩን ብንቋጨው አሪፍ ነው ብዬ አስባለሁ። እንደ ግለሰብም እንደ ሚዲያም ማለት ነው። ስለዚህ እነ ፋኒ እንደዚሁም ሳምሪ እንደዚህ አይነት ነገር ደግሞ እንደማይሰሩ ቃል ገብተዋል። እኛም ይቅርታቸውን ተቀብለናል ማለት ነው። እንደ አንድ ተከታታይ በኢትዮጵያ ምናልባት በአርቲስቶች ማለቴ ነው፣ ለመጀመሪያ ጊዜ እንግዲህ በጣም ያስደስተኝ አንድ ልደት አለ። እውነተኛ ልደት ተዋናያን መቅደስ ጸጋዬ በሞጋቾች ድራማና በተለያዩ ፊልም የምናቃት መቅደስ ጸጋዬ እንግዲህ ለመጀመሪያ በአርቲስቶች ዘንድ እውነተኛ ልደት ሲከበር ያየሁት የእሷን ነው። መቅደስ እንግዲህ ከሁለት ቀን በፊት ይመስለኛል ልደቷን አክብራ ነበረ። ምንም የተጋነነ ነገር አልነበረም። ነገር ግን ያው ልደቷ በትክክለኛ እንደተከበረ ሰምተናል። እድሜዋ እንግዲህ 37 እንደሆነም ተገልጿል እና እንግዲህ በአርቲስቶቻችን ብዙ ጊዜ ኢትዮጵያ ውስጥ ያሉ አርቲስቶች ልደታቸውን ሲያከብሩ በተለያየ ጊዜ እድሜያቸውን ይቀንሳሉ እና ሰሞኑን እንደውም አንድ ዜና እንደሰራንላችሁ ማስተዋል 20 ዓመቴ ነው ብላ ነበር ያከበረችው። ከሷ በፊት ደግሞ እንደዚሁ ብሩክታይት የምትባል አዲስ አርቲስት እንደዚሁ 19ን 20 ዓመቴ ነው ብላ አክብራ ነበረ እና ብዙ ሰው ብዙ ኢትዮጵያዊ በዚህ ጉዳይ ላይ በጣም የተለያየ አስተያየት ሲሰጥ ነበረ። ለምን ብዙ ጊዜ እድሜ ይቀንሳሉ በተለይ ሴት አርቲስቶቻችን? ነገር ግን የመቅደስ በጣም ደስ በሚል ሁኔታ እንግዲህ እውነተኛ እድሜዋን ተናግራ ልደቷን አክብራለች። መቅዲ እንግዲህ አሁን 37 ዓመቷ እንደሆነ ሰምተናል። እንግዲህ እውነተኛ የሆነ ነገር እውነት በሌሎቹም አርቲስቶች ውስጥ እንደዚህ ቢስፋፋ ጥሩ ነው ብለን እናምናለን። እድሜ ጸጋ ነው። ስለዚህ ቢዋሽ እንኳ አንድ ሁለት ዓመት ይሻላል። እንደው አንዳንዴ በጣም 5-6-7 ዓመት ከዛም በላይ ሲቀነስ ትንሽ ስለሚሰቀጥጥ እና የመቅደስ ነገር በጣም ስላስገረመን ነው። ስለዚህ መቅዲ እንግዲህ እንኳን ለ37 ዓመትሽ በሰላም አደረሰሽ እንላለን። በጣም አሪፍ ነገር ነው፣ እውነተኛ እድሜሽን በመናገርሽ ማለት ነው። በተያያዘ ዜና እንግዲህ አርቲስት ሰላም ተስፋዬ ሰሞኑን እንግዲህ ሶሻል ሚዲያውን አጨናንቀው ነበረ። በተለይ ዋነኛው ምክንያት እንግዲህ ሰላም በቅርቡ አንድ ወንድ ልጅ ከባለቤቷ ጋር አፍርተዋል እና ምንድን ነው ጉዳዩ ተመልክታችሁት ሊሆን ይችላል። ሰላም እንግዲህ የመጀመሪያ ልጇን ማለት ነው አንድና የመጀመሪያ ልጇን ይዛ በአንድ ሙዚቃ ስታስነካው እዚህ ምስሉ ላይ እንደምታየው ስትጨፍር በጣም
ብዙ ሰው መነጋገር ያድርጎ ነበር። በጣም የሚያዝናና ነበር የእናትና የልጅ ፍቅር እና በጣም ሶሻል ሚዲያውን አጨናንቆት ነበር። ትልቅ ዜና ነበር። እንግዲህ ሙሉውን ካላያችሁት ሰላም ተስፋዬ ኢንስታግራም ገጹ ላይ ገብታችሁ ሙሉ ቪዲዮ ማየት ትችላላችሁ። ሰላም እንግዲህ ከልጇን አቅፋ ከልቧ ስትጨፍር በአፍሪካ ሙዚቃ ስትንቀሳቀስ ታይቷል እና በጣም ብዙ ሰው ደስ የሚል አድናቆትና ኮሜንት ሲሰጣት ነበረ። በጣም ደስ ይላል። እኔም በጣም ወድጄዋለሁ። ልጅሽን ደግሞ አድጎ ተመንድጎ ለሎግ ማድረግ በቅቶ እንድታዩ ምኞታችን ነው ማለት ነው። የሜላትና ሄኒ ፍቅር ግን በጣም በይፋ ወጥቶ እንዲሁም አንድ እንደዚህ ቃለመጠይቅ ሰጥተዋል። ይህን ቃለመጠይቅ እንግዲህ ገብታችሁ ኢቲ አርት ሚዲያ ላይ ቻናላቸው ላይ ሙሉ ማየት ትችላላችሁ። የ19 ደቂቃ ነው እና በጣም በደስ በሚል ሁኔታ ነበር ፍቅራቸውን የገለጹት። እንደውም ሜላት ከሄኒ በተሻለ ሁኔታ በደንብ ነው አብራርታ ስለ ፍቅራቸው የገለጸችው። በጣም ደስ የሚል ኢንተርቪው ነው። በጣም እፍ ያለ ፍቅር ላይ ነው ያሉት አሁን እና በጣም ደስ ይላል። ይህንን ብታዩት ይህንን ቪዲዮ በጣም አሪፍ ነው። ያለውን ነገር እንዴት ፍቅራቸው እንደጀመረ መቼ እንደጀመረ በደንብ ግልጽ ልታርገው አስረድተዋል ማለት ነው። ያው ያጽናላቸው ነው የምንለው። ፍቅራቸው ጸንቶ ተጋብተው ልጅ አፍርተው የልጅ ልጅ አይተው ተባረክ ህይወት እንዲኖሩ ምኞታችን ነው ማለት ነው። የኢትዮጵያን ሶሻል ሚዲያ አጨናንቆት የነበረው የአስጌ ደንዳሾ አዲስ የፍየል ቤት ቁርጥ ነው። ከሰማችሁ እንግዲህ ሰይፉም ዘግቦት ነበር ባለፈው ቅዳሜ። ነገር ግን እንደዚህ በምስል በዚህ በፎቶ ደረጃ አልወጣም ነበረ። ሰሞኑን እንግዲህ የኢትዮጵያ አርቲስቶች አስጌን ለማበረታታት እዛው ቤቱ ድረስ እየሄዱ ምግብ እየበሉ ነው። የፍየል ቁርጥና ያው ባርና ሬስቶራንት ነው፣ ወደ ገርጂ መብራት ኃይል አካባቢ ይገኛል። እዚህ ምስሉ ላይ እንደምታዩት እንግዲህ እነ አርቲስት ማንዴላ እንደዚሁም ጓደኞቹ እዛ ተገኝተው መርቀውለታል እና የተለያዩ አርቲስቶችም እንደዚሁ ኢንስታግራም ላይ ለማስተዋወቅ እየሞከሩለት ነው። እና አስጌ እንግዲህ ከሙዚቃው ጎን ለጎን ወደ ንግዱ ገብቷል ማለት ነው። ቁርጥ ቤት፣ የፍየል ቁርጥ ቤት ከፍቷል። እናንተም ከተመቻችሁ እንግዲህ ኢትዮጵያ ውስጥ ያላችሁ እንደዚሁም ከውጭ ሀገር ያላችሁ አንድ ቀን እንግዲህ መታችሁ ደግሞ የአስጌን ሬስቶራንት እንደምትጠቀሙና ያው ያለውን ነገር እንደምትነግሩን ተስፋ እናደርጋለን። የአስጌን ሬስቶራንትና ቁርጥ ቤት ለመጎብኘት ወይ ደግሞ ለመሄድ ለፈለጋችሁ ደንዴሾ ቁርጥ ቤት ነው የሚባለው፣ የሚገኘው ገርጂ መብራት ኃይል። ስለዚህ ገርጂ መብራት ኃይል ሄዳችሁ የአስጌን አዲሱን ሬስቶራንት ማግኘት ትችላላችሁ ማለት ነው። በመጨረሻ እንግዲህ ይሄ ላቦሮ የሚል ሙዚቃ ተለቆ ነበረ። በጣም አነጋጋሪ ነበረ። በአርቲስት ቡጁ ስታር ነው፣ እንደዚሁም ፊቸሪንግ ጌሎ ካሳ አለበት እና ይሄ የሙዚቃ ክሊፕ ሰሞኑን ተለቆ ነበረ እና የነበረው የተለጠፈው ሙዚቃው ላይ የተለጠፈው ምስል ይሄ እዚህ ምስሉ ላይ እንደምታዩት ያለው ምስል ልጅቷን እንግዲህ ሙሉ በሙሉ እንደምታዩት ልብስ ራሱ የለበሰች አይመስልም እና ሙዚቃውንም ተመልክቼው ነበረ። በጣም ስለገረመኝ እውነት ኢትዮጵያ ውስጥ ነው ወይ የሚለውም ነገር ስላጠራጠረኝ ገብቼ ሙዚቃውን ተመልክቼው ነበረ። ሙዚቃ ውስጥ ገብቼ ስመለከተው ልክ እንደዚህ እንደ ፎቶ አይነት ነገር ብዙ የለውም። ነገር ግን የተወሰነ ወጣ ለማለት ሞክረው ነው። ነገር ግን በጣም በጣም ሰው መነጋገሪያ አድርጎ ስለነበረ ከሶስት ቀን ነው ምናምን በኋላ እንደገና ፎቶውን ለመቀየር ተገደዋል። ይህ አቴንሽን ለመሳብ ሰው እንዲያው ብለው ይሆናል ብዬን ያሰብኩት ምንም ከባህላችን ጋር የማይገናኝ ነገር አንደኛ፣ ወይ ሙዚቃው በደንብ ጥሩ ሆኖ ጥሩ ሂት ሆኖ የሚሰማ ቢሆን ኖሮ ያካክሰው ነበር። ነገር ግን ሙዚቃው የዛን ያህል ተወዳጅ ነው ብዬ አላስብም። ጥሩ ነው ግን እንዲሁ ግንን ብሎ የወጣ አይደለም። ሁለተኛ ነገር ደግሞ እንደዚህ አይነት ደስ የማይል ፎቶ ለጥፎ ህብረተሰቡን ተመልካቹን ማራቅ ጥሩ አይደለም እና ጥሩ ስራ አይደለም የተሰራው። አይ ቲንክ ብዙ አስተያየቶች ከቀረበለት በኋላ ፎቶውን አንስተው በሌላ ፎቶ በዚህ ፎቶ ተክተውታል። ሙዚቃ ሙዚቃ ቢሆን ጥሩ ነው። ክሊፑ ደግሞ ያው በተገቢ ሁኔታ በደንብ ተሰርቶ
ባህላችንን ተብቆ ቢሄድ የተሻለ ነው ብዬ ስለማምን ነው። እንደው ዝም ብለን አሁን ሰዎችን ለመሳብ እናደርጋቸው ነገሮች በጣም ከጥያጡ ስለመጡ በነጠነቀቅ ጥሩ ነው ብዬ አምናለሁኝ። በኢትዮጵያ ኢንተርቴንመንት ዙሪያ ሰሞኑን በተለይ በዚህ አንድ ሳምንት አነጋጋሪ የነበሩ እነዚህ ጉዳዮች ነበሩ። አዲስ አውቶች ነን። ሼር፣ ሰብስክራይብ፣ ላይክ አድርጉን። በያላችሁበት መልካሙን ሁሉ እመኛለሁ። ሐሳባችሁንም እንደዚሁ በኮሜንት ግለጹልን። እናመሰግናለን። መልካም ቅዳሜና እሁድ እንላለን። ጤና ይስጥልኝ።